እንዴ ጠፋ ሰው በቄ ተበላሸ ምን አጠፋው ጋሽ አብቅርቀትክን ስበራንገትክ ይሄው የኔ ጌታ እሱ ነው ሰላምታ መተቃቀፉሳ ለጊዜው እንርሳ እንዲ ያለውን ቀን ምን ነው ቅርበት በረከት ነው ክፉ ቀንና ቅዝምዝምን ማሳለፍ ጎንበስ ይያሉ ነው ይሄው ነው ጎንበስ እንደምን ዋል ወገን ቸር አምላክ ይመስገን ምን ሆናለው በቄ እርቀቴን ጠብቅ ርቀቱን በመጠበቅ ቅርበቱን ያሳዩ የዛሬ ጥንቃቄያችን ነገን ብሩህ ያድርገዋል አብረን ተጉዘናል ሁሉም ብሩህ ይሆናል ሰላም ጤና ይስጥልን ከኢሳት አዲስ አበባ ስቱዲዮ የሳቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር አብራችሁ ቆይታ የማደርጋው መልክታ ዮሐንስ ነኝ በኢትዮጵያ በተደጋጋሚ የሚከሰተውን ድርቅ ያላገናዘበ ስምምነት እንድንፈጽም ግብጽ ፍላጎት ቢኖራትም ኢትዮጵያ እንዲህ አይነቱን ስምምነት ፈጽሞ እንደማትቀበለው በኢትዮጵያ በኩል የተደራዳሪ ቡድን አባልና የቴክኒክ ቡድን ሰብሳቢ ኢንጂነር ጌዲዮን አስፋው ተናገሩ። ባለፉት 6 ቀናት ስለተደረገው ድርድር ኢንጂነር ጌዲዮን አስፋው የሰጡትን ማብራሪያ ባልደረባችን ጎበዜ ሳይተከታተሉታል እንደሚከተለው ይቀርባል። ግብጽ በኢትዮጵያ ድርቅ ቢከሰት የውሃ ክፍፍሉ ምን መሆን አለበት የሚለውን መላከ መዘየድ ይልቅ በኢትዮጵያ የሚከሰተው ድርቅ አይመለከተኝም ብቻ ውሃው እንዳይቀንስ የሚለውን አቋሟን ባለፈው 6 ቀናት በተደረጉ ድርድሮች አንጸባርቃለች። ይህ ከየትም ፍጪው ዱቄቱን አምጪውና ዘመኑን ያልዋጀ ግትር ሐሳብ ኢትዮጵያ እንደማትቀበለው አሁንም ነግራታለች ሲሉ የቴክኒክ ቡድኑ ሰብሳቢና የድርድሩ ቡድን አባል ኢንጂነር ጌዲዮን አስፋው ተናግረዋል። በዚህ ድርድር በኢትዮጵያ ድርቅ ሲከሰት ሶስቱም ሀገራት ድርቁን ተከትሎ የሚቀንሰውን የውሃ ፍሰት ግምት ውስጥ ሊያስገቡት እንደሚገባና ድርቁን መጋራት እንዳለባቸው በኢትዮጵያ የተያዘ አቋም ነው ብለዋል ኢንጂነር ጌዲዮን። ባለፉት 6 ቀናት በተደረገው የሶስቱ ሀገራት ድርድር ኢትዮጵያ የታላቁ ህዳሴ ግድብን ለመሙላት ከ4 እስከ 7 ዓመት እንደሚፈጅና በመጀመሪያው ዓመት 4.9 ቢሊዮን ሜትር ኪዩቢክ ውሃ መያዝ እንደሚጀምር ኢትዮጵያ ያሳወቀች መሆኑን የገለጹት ዶክተር ጌዲዮን በግብጽ በኩል በውሃ ሙሌቱ ተስማማች ቢሆንም የሶስቱ ሀገራት ሳይስማሙበት ግድቡ ውሃ መሙላት የለበትም የሚል አቋም እንዳላት ተናግረዋል። በኢትዮጵያ በኩል ያለው አቋም ደግሞ ሱዳንና ግብጽ ባይስማሙም በዚህ ዓመት የታላቁ ህዳሴ ግድብ ውሃ መያዝ እንደሚጀምር ገልጸዋል ኢንጂነር ጌዲዮን። ኢንጂነር ጌዲዮን ለፋና ብሮድካስት ኮርፖሬት እንደተናገሩት የድርድሩ ዋናው ዓላማ ኢትዮጵያ በዓመት የታቀደለትን ግብ ያሳካ በሚያስችል መስመር ላይ መቆሟ ነው ብለዋል። ታዋቂው የስነ ምድር ጥናት ምሁር ፋሩቅ አልባዝ የህዳሴ ግድብ በበቂ ጥናት ላይ ተመስርቶ ባለም አቀፍ ኩባንያ እየተገነባ በመሆኑ የደህንነት ስጋት ሊነሳበት አይገባም ብለዋል። ምሁሩ ዲዛይኑም ሆነ ግንባታው በበቂ ጥናት ላይ የተመሰረተና ደረጃውን የጠበቀ በመሆኑ በግድቡ ላይ የጥራት ጥያቄ ለማንሳት የሚያስችል አንዳችም አመክንዮ የለም ሲል ገልጿል። የግድቡ ውሃ ሙሌት ግብጽን ለውሃ ጥረት ይዳርጋል የሚለው ትርክትም የፖለቲከኞችና የሚዲያ ፕሮፓጋንዳ እንጂ እውነታን ያገናዘበ እንዳልሆነ ፋሩቅ አልባዝ ገልጸዋል። ፋሩስ ግድቡ የውሃው ፍሰት ላይ የሚያመጣው ይህ ነው የሚባል ተጽኖ እንደሌለም አስረድተዋል። ያም ሆኖ ልብ ሊባል የሚገባው ግብጽ ለመቶ ዓመት የሚበቃ የከርሰ ምድር ውሃ ባለቤት መሆኗ ነው ሲሉም አስረድተዋል። ምሁሩ ግብጽ በህዳሴ ግድቡ ላይ የምታነሳው ተቃውሞ የፖለቲካ እንጂ ሳይንሳዊ ምክንያት እንደሌለው በግል የትዊተር ገጻቸው አስፍረዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የሀገር ሽማግሌዎችና የታዋቂ ሰዎች መማክርት በፌደራሉና በትግራይ ክልል መንግስት መካከል በተፈጠረው ፖለቲካዊ ውጥረት ዙሪያ በመቀለ ከተማ ተገኝተው ከትግራይ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች ጋር መምከራቸው ይታወሳል። የመማክርቱ አባላት በመቀለ የነበራቸውን ቆይታና ቀጣይ አቅጣጫዎችን በተመለከተ መግለጫ ሰጥተዋል። ዓለም አቀፍ የአንድ ቀበቶ አንድ መንገድ ኢኒሼቲቭ የቪዲዮ ኮንፈረንስ ትናንት ተካሂዷል። የዓለም ስጋት የሆነውን የኮቪድ-19 ወረርሽኝን ለመግታት በቻይናና አፍሪካ መካከል የሚደረገው ትብብር ከምንጊዜውም በላይ ወሳኝ መሆኑን ሚኒስትሩ አቶ ገዱ አንዳርጋቸው ተናግረዋል። የቪዲዮ ኮንፈረንሱ የኮቪድ-19 ወረርሽኝ በታዳጊ ሀገራት ኢኮኖሚና ማህበራዊ እንቅስቃሴ ላይ የሚያሳድረውን ተጽዕኖ ለመቋቋም የሚያስችል አቅጣጫ ለማስቀመጥ አስፈላጊ መሆኑንም ጠቅሰዋል።
በኮንፈረንሱ ላይ የቻይና ስቴት ካውንስል እና የውጭ ጉዳይ ሚኒስትር ዋን ጊን ጨምሮ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች ያለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ ድርጅቶች ተወካዮች ተሳትፈዋል። መረጃው የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት ነው። የውጭ ዜና ኬንያ ጅቡቲን በድምጽ በልጣ አፍሪካን በመወከል በተባበሩት መንግስታት የጸጥታ ጥበቃ ምክር ቤት የተለዋጭ አባልነት ድምጽ ማግኘቷ ተገለጸ። በድምጽ አሰጣጡ መሰረት ኬንያ 129 ድምጽ ያገኘች ሲሆን የጅቡቲ ደግሞ 62 ነው ተብሏል። ከአራት አመታት በፊት ኢትዮጵያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ያልሆነ አባልነትም ተመርጣ እንደነበር የጠቆመው ቢቢሲ በወቅቱም በ185 ድምጽ ማሸነፏን አስታውሷል። የተባበሩት መንግስታት ድርጅት መስራች አባል የሆነችው ኢትዮጵያ በታሪኳ ውስጥ 3 ጊዜ የምክር ቤቱ ቋሚ ያልሆነ መቀመጫን ማግኘቷም ዘገባው አመልክቷል። የምስራቅ አፍሪካ ሀገር ኬንያ በተባበሩት መንግስታት የጸጥታ ምክር ቤት ቋሚ ያልሆነ መቀመጫ የነበራት ደቡብ አፍሪካንም ትተካለች ተብሏል። የአሜሪካ ጠቅላይ ፍርድ ቤት ወጣት ስደተኞችን ከሀገር ለማባረር ያቀደውን የዶናልድ ትራምፕ ሐሳብ የሚቃረን ውሳኔ ማስተላለፉ ተሰማ። በምህጻረ ቃሉ ዳካ የሚባለው ፕሮግራም የተነደፈው በቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ ሲሆን በልጅነታቸው ከሌላ ሀገር ወደ አሜሪካ የመጡ ልጆች ታዳጊዎችና ወጣቶችን ከአሜሪካ እንዳይባረሩ ከለላ የሚሰጥ ልዩ ፕሬዝዳንታዊ ውሳኔ ነበር ሲል ቢቢሲ አስታውሷል። ይህን በኦባማ የተፈረመውን ልዩ ውሳኔ ህገወጥ ነው በሚል እንዲሻር ዶናልድ ትራምፕ ትግል ሲያደርጉ ከርመዋል ብሏል ዘገባው። የታችኛው ፍርድ ቤት የዶናልድ ትራምፕን እቅድ ውድቅ በማድረጉ ጉዳዩን የጠቅላይ ፍርድ ቤት ሲመለከተው ቆይቷል ያለው ዘገባው በትናንቱ ውሳኔ ጠቅላይ ፍርድ ቤቱ ጉዳዩን ለረጅም ጊዜ ካጤነ በኋላ 5-4 በሆነ ድምጽ የዶናልድ ትራምፕን ሐሳብ ሳይቀበለው ቀርቷል ብሏል። ይህ ውሳኔ በልጅነታቸው ወደ አሜሪካ የመጡ በሺ የሚቆጠሩ ስደተኞችን ያስፈነደቀ ስለመሆኑም ቢቢሲ በዘገባው አመልክቷል። ከኢሳት አዲስ አበባ ስቱዲዮ ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ከቀሪ ሌሎች የኢሳት መሰናዶች ጋር መልካም ቆይታ። በማንኛውም ማደጋ የተጎዳን ሰው ፈጥኖ ወደ ህክምና ለማድረስ እኛ መውጣት ግድ ነው። እናንተ ግን በቤት ቆዩልን። ከተጋገዝን ከተደማመጥን ይህን ጊዜ እናልፈዋለን። ኮንትሮባንድ ነጋዴዎችና ህገወጦች እንዳይስፋፉ እኛ የግድ መውጣት አለብን። እናንተ ግን ቤት ጠብቁ። ከተባበረን ከተጋገዝን ይህም ጊዜ ያልፋል። ድንገተኛ የእሳት አደጋ ቢከሰት ፈጥኜ ለመድረስ እኔ የግድ መውጣት አለብኝ። እናንተ ግን በቤት ጠብቁ። ከተባበርን ከተጋገዝን ይሄን ጊዜ እናልፈዋለን። ሞገደኛ አሽከርካሪዎች አደጋ እንዳያደርሱ እኛ የግድ መውጣት አለብን። እናንተ ግን ቤታችሁ ጠብቁ። ከተባበርን ከተጋገዝን ይሄን ጊዜ ያልፋል። የጎዳና ላይ ንግድ እንዳይስፋፋና መሬት በህገወጦች እንዳይወረር እኛ የግድ መውጣት አለብን። እናንተ በቤታችሁ ጠብቁ። ከተባበርን ከተጋገዝ ይቀንም ያልፋል። ታካሚዎች በፍጥነት እንዲያገግሙና የህክምና ማዕከላት እንዳይጨናነቁ እኛ የግድ መውጣት አለብን። እናንተ ቤታችሁ ጠብቁ። ከተጋገዝንና ከተባበር ይህን ጊዜ ያልፋል። የሀገርን ዳር ድንበር ለማስከበር የበረሃው ሐሩር ሳይበግረኝ እኔ ውጭ መውጣት አለብን። እስከዚያው እናንተ ቤት ጠብቁ። ከተባበርን ከተጋገዝን ይህም ጊዜ ያልፋል። ህገ ወጦች በሽታን አይፈሩም። ህግን ለማስከበር እኛ የግድ መውጣት አለብን። እናንተ ግን በቤታችሁ ጠብቁ። ከተባበርን ከተጋገዝን ይህን ጊዜ መሻገር እንችላለን። ወቅታዊ መረጃ በፍጥነት ለማድረስ እኛ የግድ መውጣት አለብን። እናንተ ግን ቤት ጠብቁ። ከተባበርን ከተጋገዝን ይህን ጊዜ እንሻገራለን። እነሱም ቤተሰብ አላችሁ። ለኛ ሲሉ ግን መውጣት አለባችሁ። እኛ ደግሞ ቤት እንጠብቃችሁ። ከተባበርን ከተጋገዝን ይህን ጊዜ መሻገር እንችላለን። የጤና ባለሙያዎችን ምክር በመስማት ልክ እንዳድዋው ለኮሮና ወረርሽኝ እጅ አንስጥ። ሞካ ፊልም ፕሮዳክሽን።